حساب ያጣን አይምሮ ሰይጣን እንደ ወርክሾፕ ይጣቀምበታል አባይ ለመገደብ እንደምንሆን ነው ያል ሐሳብ ጥሩ ሐሳብ ለመገደብ ያን ያህል ገንዘብ ማንቀሳቀስ ፈቃደኞች ነን ወይ ያሳብ ጥረት ይወለዳቸው አይሆኑም በእድሜ ብቻ ሳይሆን ሰው መደማመጥ የማይችልበት ሁኔታ ውስጥ መተው መቻል አለብ ሰው ደግሞ ለመጣላት ገና አልጠገበም ህግ ሊወጣ ይችላል ነገር ግን ከወረቀት በላይ ከጉልበተኞች በታች የሆነበት ባለፈው ጥቂት ወራት እንኳን በስንት አጀንዳዎች አይምሯችን ፊዚካሊ የሚታይ ነገር ቢሆን ስንት ተሰበረ ሚኒስትሪሚንግ ሚዲያ ወርሶም ባንድ ንግግሩ ላይ እንደሰማሁት የጫዋዮች ሜዳ ሆኗል ቤተምነቶችንም የጥበብ ተቋማትንም የውቀት ተቋማትንም ስታያቸው ከሌላው ማህበረሰብ ጋር ታጭቃ ያቦኩ ነው